ሙሴ የት እናገኝህ ካላችሁ ድንኳን ተራ አለውላችሁ። ውድ የመሴ ተቤተሰቦች አዲስ አበባ ከሚገኘው ከዋናው ማሰራጫ አፕሬቲቭ ቀማሚውን ባሬስታውን እና ሼፉን ሲማ ኤርሚን እና ታዲን ታዳምጣላችሁ። ሜሪላንድ ከሚገኘው ድንኳን ተራ ደግሞ እኔ አለውላችሁ። 39ኛው የኢትዮጵያኖች የስፖርት ውድድር በነገው ዕለት እሁድ በይፋ ይጀምራል። ድግሴም ብሎልኝ ጨዋታዎቼ ላይ ታደሙልኝ ኑልኝ ግቡልኝ እያለች በጉጉት የሚጠብቀውን ውድድር ለማስተናገድ ደፋ ቀና እያለች የምትገኘዋ ደግሞ ሜሪላንድ ናት። በመጻረ ቃሏ ኤምዲ እየተባለች የምትጠራውና ከ13ቱ ጥንታዊ የአሜሪካ ስቴቶች አንዷ የሆነችው ሜሪላንድ በርካታ ኢትዮጵያኖች ከሚኖሩባት ግዛት መሃል ዋነኛዋ ናት። ከዋሽንግተን ዲሲ እና ከቨርጂኒያ ጋር በቅርብ ያሉ መሆናቸው ኢትዮጵያኖች ለመኖር ቅድሚያውን የሚሰጧት ተወዳጅ ስፍራ እንድትሆን አስችሏታል። ኮምፒውተርና ስልክ እንጠግናለን የሚል በአማርኛ የተዘጋጀ ጽሑፍ ቢሮ ላይ ተለጥፎ ቢያዩ አይገረሙ፣ ምክንያቱም ይህ ሜሪላንድ ስለሆነ። በበርካታ ኢትዮጵያን ኗሪዎች የተጨናነቀችው ሜሪላንድ አሁን ደግሞ ተጋበዙልኝ ብላ 39ኛውን የኢትዮጵያን የስፖርት ውድድር ደግሳለች። አሁን መንገዶች በሙሉ ወደ ሜሪላንድ ያመራሉ። ከ50 ሺህ በላይ ተመልካችን የመያዝ አቅም ያለው ካፒታል ዋን ኤርፎርስ ዋን አይደለም፣ ካፒታን ዋን ፊልድ በርድ ስታዲየም የኢትዮጵያኖችን ውድድር ለማዘጋጀትና እንግዶቹን ለመቀበል በተጠንቀቅ ላይ ይገኛል። በአሜሪካ የሚገኙ ኢትዮጵያኖችን በአንድ ቦታ ላይ በአንድ መድረክ ለማግኘት ከዚህ ስፖርት ውድድር ስፍራ የተሻለ አለ ለማለት ያስቸግራል። የጠፉ የሚገናኙበት፣ አዲስ የሚመጡ ለቀጣዩ ላለመቅረት የሚሳሉበት ይህ የስፖርት ውድድር በየአመቱ የሚካሄድ ሲሆን ብዙዎች የተዋወቁበት ከፍ ሲልም የተጋቡበትና የተዋለዱበት የተወለዱትም አድገው በስፖርት ውድድር የሚሳተፉበት ልዩ ፕሮግራም ነው። ፕሮግራሙ ዘንድሮ ለ39ኛ ጊዜ ከመካሄዱ በፊት ባለፉት 2 ዓመታት በኮቪድ ምክንያት ተቋርጦ ቆይቷል። 2 ዓመት በፊት ውድድሩን እንድታዘጋጅ የተመረጠችው የሚኒሶታ ከተማ ነበረች። ነገር ግን ኮቪድ እድሏን ቀምቷታል። በነገራችን ላይ ውድድሩ የሚዘጋጀው በየአመቱ ሲሆን ወሩ ደግሞ ሰኔ መጨረሻ ላይ ኮሌጆች ተዘግተው ረፍት በሚሆኑበት ሰዓት ላይ ሁሉም መሳተፍ እንዲችሉ ይደረጋል። ታዲያ ሚኒሶታ 39 ጊዜ ወይም 39 ዓመት ሙሉ አንድም ጊዜ ውድድሩ ማዘጋጀት ያልቻለች ከተማ ሆና ቆይታ ከ2 ዓመት በፊት ለመጀመሪያ ጊዜ እንድታዘጋጅ እድሉ ቢሰጣትም ኮቪድ አጨናግፎባታል። ውድድሩ በየአመቱ ቢደረግም በአንድ ቦታ ላይ ብቻ የሚከናወን አይደለም። በየስቴቱ እየተዘዋወረ የሚደረግ ጠንካራ የስፖርት ማህበር ያላቸው ደጋግመው ለማዘጋጀት የሚተጉበት ሎቢ የሚያደርጉበት ልዩ ውድድር ነው። በየአመቱ የክብር እንግዳ መርጠው የሚጋብዙበት የአሰራር ሂደትም አለው። ዘንድሮ የተጋበዘው እስከ ትላንትና ሁለት ድረስ በይፋ የተጋበዘው የክብር እንግዳ አልታወቀም። ከሚኒሶታ ተቀምቶ ለሜሪላንድ ለምን እንደተሰጠም ዝርዝር ማብራሪያ የለም። በውድድሩ ዙሪያ ቀደም ብለው ተዘጋጅተው የሚቀርቡ መጽሔቶች አልታዩም። በአጠቃላይ ብዙ የቀሩ ነገሮች እንዳሉ ለመታዘብ ቢቻልም አንድ መረጃ የሰጡኝ ግለሰብ እንደገለጹልኝ ውድድሩ መካሄዱ በራሱ ስኬት እንደሆነ መገመት ይቻላል ብለውኛል። የሰሜን አሜሪካን የእግር ኳስ ውድድር ለመጀመሪያ ጊዜ ኢትዮጵያውያኑ እንዲያውቁት ከስፍራው በሬዲዮ የተላለፈው በፈረንጆቹ 2009 ከቺካጎ ሌን ስታዲየም በሸገር ሬዲዮ ሲሆን በሬዲዮ ከተላለፈ ከ2 ዓመት በኋላ በ2011 በቴሌቪዥን በኢቪኤስ አትላንታ ላይ ተላልፏል። በሸገር ሬዲዮም ሆነ በኢቪኤስ በቴሌቪዥን በሬዲዮም በቴሌቪዥን ያስተላለፍኩትና የኢትዮጵያኖች የስፖርት ውድድር ከሀገራቸው ዞች ጋር ትውውቅ እንዲያደርግ ለመጀመሪያ ጊዜ ውጣ ውረዶችን አሳልፌ ለማስተላለፍ የበቃሁት እኔ ነበርኩኝ። ከኮቪድ በኋላም ውድድሩ ለ39ኛ ጊዜ ሜሪላንድ ላይ ነገ በይፋ ይጀምራል። የመክፈቻው ስነ ስርዓት ከምሽቱ 12 ሰዓት የሚጀምር ቢሆን
ቢሆንም የእግር ኳስ ጨዋታው ግን ከጠዋቱ 3 ሰዓት ጀምሮ በአላባማ የፊኒክስ ቡድንና በካሊፎርኒያ ሳንዲያጎ ማል ይጀምራል። ነገ መክፈቻ ስነ ስርዓቱ ሲካሄድ 6 ጨዋታ ከስነ ስርዓቱ በኋላ 2 ጨዋታ በአጠቃላይ ነገ 8 ጨዋታ የሚካሄድ ሲሆን የመዝጊያው ጨዋታው በአዘጋጇ ሜሪላንድና በቅዱስ ሚካኤል ማል በሚደረግ ጨዋታ ይጠናቀቃል። በነገራችን ላይ ሜሪላንድም ሆነ ቅዱስ ሚካኤል ሴንት ሚሼልስ ያሉት እዚህ ዋሽንግተን ዲሲ አካባቢ ነው። በርካታ ኢትዮጵያኖች በዋሽንግተን፣ ሜሪላንድ፣ ቨርጂኒያ 1 ሚሊዮን በላይ ኢትዮጵያኖች አሉ ተብሎ ይገመታል። ለዚህም ነው በርካታ እግር ኳስ ቡድኖችን እዚሁ አካባቢ እያየን ያለ ነው። ቅዱስ ሚካኤል፣ ሜሪላንድ፣ ቨርጂኒያ፣ ዲሲ ስታር እንዲህ ሁሉ ቡድኖች በርካታ ኢትዮጵያኖች ከወጡባቸው ከነኛ አካባቢዎች ሀገራቸውን ክለብ መስርተው ይወዳደራሉ። የሜዳ ላይ ጨዋታው የዚህን አይነት ገጽታ ሲኖሩ ከሜዳው ጀርባ ባሉ ድንኳኖች ውስጥ የሚታየው ደግሞ ፍጹም ልዩ ነው። ፌዴሬሽኑ ድንኳኖችን ለጨረታ ያወጣል። ምግብ የሚያዘጋጀውም ቲሸርትና ሲዲ የሚሸጠውም እስከ $2,000 ድረስ ከፍሎ ለአንድ ሳምንት ንግድ የሚነግድበት ስፍራን ድንኳኖችን በመግዛት ከጨዋታው በላይ ኢትዮጵያኖች ውሏቸው ከሜዳው ጀርባ ባሉ ድንኳኖች ውስጥ እንዲያሳልፉ ያደርጋቸዋል። ድንኳኖቹ ካስማ፣ ወራጅ ብረት፣ መወጠሪያ ምናምን የላቸውም። በጎማ ተገፍተው በቀላሉ ከአንድ ቦታ ወደ ሌላ የሚዟዟሩ ባለአራት ጎማ በራሪ ተሽከርካሪ ድንኳኖች ናቸው። በውስጣቸው የአልኮል መጠጥ መሸጥ በፍጹም የተከለከለ ቢሆንም ድግስ ያለ መጠጥ አይደምቅም የሚሉ በሚስጥር በቡና ካፕ ቢራን በድብቅ የሚያቀርቡም ይኖራሉ። ከተያዙ ግን ቅጣት ይጠብቃቸዋል። እኔም አሁን ያለሁት ከድንኳኖቹ መሃል ነገ ውድድሩ ሲጀመር ለሚመጡት እንግዶች ምርቶቻቸውን ለመሸጥ ከሚሯሯጡበት ስፍራ ላይ ይገኛለሁ። ከ60,000 እስከ 80,000 ኢትዮጵያን በዚህ ዓመት ውድድሩን ለመመልከት ይመጣሉ ተብሎ በታላቅ ጉጉት እየተጠበቀ ይገኛል። ምክንያቱ ለምን እንደሆነ ግልጽ ባይሆንም ኢትዮጵያኖች ሲመጡ የሚይዟቸው መኪኖች እጅግ ዘመናዊና ትልልቆች ናቸው። የመኪና አይነት ለማየት ልዩ ቦታው ይህ ውድድር ይመስላል። አነስተኛ ገቢ ያለውም ቢሆን በብድር ትልቅና ዘመናዊ መኪና ይዞ መታየትን ቅድሚያ ይሰጡታል ይባላል። ከፍተኛ ገቢ ያላቸው ነጮች ደግሞ አነስተኛ ትንሽ መኪና ሲይዙ ይታያሉ። በስልክ ቀፎ መወዳደር ጀምረን በውድ መኪና የምንፎካከር እስኪመስል ድረስ የሚቆሙት መኪኖች እጅግ ገራሚ ናቸው። የሜዳ ላይ ጨዋታው ነገ እስኪጀምር የድንኳኑ ጨዋታው ቀጥሏል። የድር ድንኳኖቻችን ቅስት ብረቱ፣ ድንኳኑን የሚሸከመው ወራሽ ቱቦ ብረቱ፣ ካስማው በጣም ትዝ አሉኝ። በጣም እንደ ዣንጥላ የሚዘረጉትና ጎማ ተገጥሞላቸው የሚበሩ ድንኳኖች መሀል ቆም ያለው የድር ኩባያ አይታይም። የስታርባክስ ካፖች ግን አሉ። ለቡናም ለቢራም የሚሆኑ በንፍሮ ፋንታ ክትፎ ስጋ ተቀምጧል። እቃዎች እየገቡ ነው ለነገ እንግዶቻቸው መቀበያ የሚሆን። ነገ ውድድሩ በይፋ ይጀምራል። እንግዶች ይጎርፋሉ፣ ገበያው ይደራል፣ ቢጫ ካርድ ይመዘዛል፣ የዳኞች ሽካ ይደመጣል፣ የጸጥታ ኃይሎች ስርዓት ያስከብራሉ። ባለ ድንኳኖቹ ኑ እዚህ ግቡ፣ ክትፏችን ምርጥ ነው፣ ዋጋችን ደግሞ ተመጣጣኝ ነው ይላሉ። በቁምጣ የሚመጡ አረንጓዴ፣ ቢጫ፣ ቀይ ፊታቸውን የተቀቡ ነጩ፣ ጥቁሩ ሁሉም ነገ በሜሪላንድ ይታደማል። መሴ ፐብም ወደ እናንተው በየቀኑ ትኩስ የባርቢኪው ግሪልድ የመጥበሻ መረጃን ይዞ ይቀርባል። እስከዛው ሰላም ቆዩኝ። ሴ ላቪ Thank you.